ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ሰላም ናችሁ ሁላችሁንም ሰላም ላለው በቅድሚያ ዛሬ ብቅ ያልኩበት የፕሬዝዳንት ፕሬዝዳንት ኢሳያስ ልበለው መቼም ፕሬዝዳንት ሳይሆን ፕሬዝዳንት ኢሳያስ ራሱ ለማለት ይሰቃል እና ማፊያ ግሩፕ እንበለው እንጂ ይሄን ማፊያ ግሩፕ እንደው ፕሬዝዳንትም ብሎ ማለት አስቸጋሪ ነው ግን ለማንኛውም አንዳንድ ጉዳዮች እናያለን ዛሬ በኬንያ በነበረው ቆይታ እንደው እንድትታዘቡት ሁላችሁም እንድታዳምጡት የፈለኩት ጉዳይ ስለሆነ ነው ዛሬ ጆ የምቀርበው ኬንያ ሄዶ የገጠመው እንግዲህ ይወላችሁ ብዙ ጊዜ እነ የሱም ልጅ 4 ኪሎ ያለው ህፃን ልጅ የሱ ልጅ ነው 4 ኪሎ ያለውም ልጅ ሆነ ይሄኛው ግለሰብ ሁለቱም ሁሉ ጊዜ አንድ ነገር ከነሱ ያርቃሉ የሚያርቁት ነገር ምንድነው ካላችሁ ዓለም አቀፍ ሚዲያ ላይ መቅረብም አይፈልጉም መመለስም አይፈልጉም ለምን ከተባለ ሳንሱርድ የተደረገ ጥያቄ መስጠት አትችሉም አሁን እዚህ በፓርላማ መታዩት አብይ አህመድ አንዳንዴ ሲንጫጫም ሲንጣጣም መታዩት በሙሉ እሱ ራሱ እንትን ነው ስክሪፕቱ አስቀድሞ የተሰጠውን ነው እዛ መልሱንም ጥያቄውንም አይቶ አንብቦ ምን ብሎ መጥቶ ነው የሚመልሰው በፓርላማ ድንገታዊ ጥያቄ መጠየቅ አትችሉም unless otherwise የአካሄድ ወይ የሥርዓት ብላችሁ እጃችሁን አውጥታችሁ መናገር ካልቻላችሁ የአካሄድ ችግር አለ የሥርዓት ችግር አለ ብላችሁ ካልሆነ በስተቀር ፓርላማ ላይ እጅን አውጥተህ ድንገት መጠየቅ አትችልም ጥያቄው አስቀድሞ ተጽፎ ይቀርባል ያየዋል ከዛ በኋላ አፈ ጉባኤው ይመርጣል በተዘጋጀበት መሰረት ይቀጥላል እንደዛ ነው አካሄዱ በተረፈ አብይ አህመድ እስከዛሬ ድረስ እንደምታውቁት በምንም አይነት በየትኛውም ዓለም አቀፍ ሚዲያ ቀርቦ ገለልተኛ በሆነ ጋዜጠኛ ቀርቦ ተጠይቆ ያውቃል ስፔሻሊ በዓለም አቀፍ ቢቢሲዎች ጠይቀውታል እምቢ ብሏል ሲኤንኤን ጠይቆት እምቢ ብሏል አልጀዚራ ጠይቆት እምቢ ብሏል አጃንስ ፍራንስ ፕሬስ ፍራንስ 24 ኤፒ ሁሉም ጠይቀውት እምቢ ብሏል አይጠየቅም ለምንድነው እምቢ ያለው እምቢ ያለበት ትልቁ ምክንያት ምንድነው ያውቀዋል አንደኛ አቅሙን ያውቃል ብቃቱን ያውቃል ዕውቀቱን ያውቃል እኔ ሁሉ ጊዜ ነው የምለው ሁሉ ጊዜም ነው ማስተላልፈው 4 ኪሎ ያለው ግሩፕ ስብስብ አይደለም ሀገር አምናችሁ አስተዳድሩ ብላችሁ ልትሰጧቸው ኪንደርጋርተን የህፃናት ልጆች ሙያ በኃላፊነት ልትሰጧቸው የሚበቁ አይደሉም ከአቅምም ከዕውቀትም ከብቃትም ደረጃ ምናልባት በኢትዮጵያ ታሪክ እውነት ለመናገር ብልጽግናና መንግስቱ ኃይለማርያምን ብታስቀምጡ እኔ 100 እጥፍ መንግስቱ ኃይለማርያም ይሻላል በ100 እጥፍ ብልግና ነው የሚመጣብኝ ያገርም ብልጽግና ማይመጣብኝም ለምን እንደሆነ አላውቅም አፌ አንደበቴ ሲስተም የራሱ አይ ቲንክ እውነቱን ያውቀዋል መሰለኝ ብልጽግና እንድላር ለሚፈቅድልኝ የብልጽግና ፓርቲ ከመል የብልግና ፓርቲ ብል ይሻለኛል ምክንያቱም እምታዩት ነው ይሄንን ለነገሩ እንግዲህ ቀደም ብለን ያልነው አሁን በተግባር ያየነው ይሆንም ያለ ነገር ነው ለማንኛውም ግን ከአቅም ጋም ከብቃት ጋም ከዕውቀት ጋም ዜሮ የሆነ ስብስብ ስለሆነ ምንም አይነት ዓለም አቀፍ የሆነ ሚዲያ ገብቶ እንዲጠይቃቸው አይፈቅዱም አያቀርቡም ስለዚህ ዛሬ እንግዲህ በድንገት ኢሳያስ አፈወርቂ ተገኘ ኬንያ ውስጥ ተገኝቶ በቃ እናንተ በቃ በጣም ይገርማችኋል በቃ እውነት አይ ኖ ኤርትራውያኖች ይቅርታ እንዲህ አይነት በጣም ሼም የሆነ ለኤርትራ ህዝብ ሼም የሆነ መሪ ነው በጣም የዓለም አቀፍ ሚዲያ ግለሰብ በጣም ነው የሚያሳፍረው ስፔሻሊ እዛው ይሻለው ነበር እዛው አስመራ ውስጥ ቁጭ ብሎ ተደብቆ እዛችው የምጽዋ አሳ እየበላ እዛችው ቁጭ ብሎ ይሻለው ነበር እንደዚህ አይነት ግለሰብ አውጥተው ወደ ዓለም አቀፍ እንደዚህ ዓለም አቀፍ የሆኑ ሚዲያዎች ያሉበት ኤክስፖዠሩ ካመጣው ውርደት እንጂ ክብር አይጠብቀው ምክንያቱም
የሰራው ያደረገው አንዳች ነገር የለም it's not a benefit there is no he did not do anything a benefit for the Eritrean people or to the region to the Horn of Africa ምንም ቤኔፊት የለውም ባለፉት 30 ምናምን አመታቶች የኤርትራ መንግስት እንደ መንግስት ለህዝቡም ሸክም የነበረ ለሪጅኑም ሸክም የነበረ ሶ ዛሬ እኔ በጣም ደስ ያለኝ እንኳን እዛ ኬንያ መጣ ኬንያ ሲመጣ I think ብዙ ጊዜ ተደብቆ ስለነበረ እንዲህ አይነት ቦታ ልክ ስታመጡት ማንነቱን ይገለጣል ማንነቱ ይታወቃል እና ዛሬ በሱ ዙሪያ ትንሽ እሱን ቪዲዮ ይዤላችሁ ነው የመጣሁት ከዛ ጋር ታይዞ አንዳንድ ነገሮች ብንነጋገርበት ብዬ our membership to IGAD necessary mechanisms of the countries are heavily invested in the necessary mechanisms for implementing goals will have my second home my first home your home because of the local and international media we are going to take about 3 questions እሺ ኬንያ ነው ይሄ ያው ሰሞኑን ባለፉት 2 ነው 3 ቀናት እዛ ኬንያ ሄዶ ነበር እንግዲህ ባለም አቀፍ ሚዲያ ላይ ምን እንደተጠየቀ ስሙ ምን እንደሚመልስ ስሙ ያሳፍራል ልብ ብላችሁ አዳምጡ 3 questions and kindly when you ask your question direct it to either of the excellencies or both if you want and say the media house you represent thank you Thank you, Excellencies. My name is Emmanuel Igunza from BBC Africa. My question is to both of you, Excellencies, regarding particularly Ethiopia. Both of the countries are heavily invested in the peace and security in Ethiopia and also in the region. And part of the agreement that the country had made was for the withdrawal of Eritrean troops in Ethiopia, in Tigray region. Have you discussed this and how do you think about this in terms of taking forward the peace process? እንግዲህ የተጠየቀው ስለ ፒስ ፕሮሰሱ ነው ፒስ ኤንድ ሴኩሪቲ በፒስ አግሪመንቱ በኢትዮጵያና በትግራይ መካከል በተደረገውና በዛ ላይ እናንተ የራሳችሁ በዚህ አቅጣጫ ተነጋግራችኋል ወይ ሁለተኛስ ደግሞ የኤርትራ ሰራዊት ስለመውጣት ነው የጠየቀው አይደለም አሁን ምን እንደሚመልስለት እንግዲህ ስሙ ይሄ በጭ ሰው Sorry, Excellencies, we'll take them in succession, please. I've gotten repeat what I said. Can you repeat? ምክንያቱም ሊመልሰው አይችልም ድገመው አለው ግራ ገብቶታል ምን እንደሚመልስ ከብዶታል ጥያቄው he knows Repeat your question again I think the mic had a challenge at some point. I just wanted to find out if you had further discussions regarding the peace process in Ethiopia. Part of it was the complete withdrawal of Eritrean troops in Tigray region, and how you see this as taking forward that peace process. ስለዚህ ስለ ሰላም ስምምነቱ በእናንተ በኩል የተነጋገራችሁበት ነገር አለ ወይ የኤርትራ ጦርስ ሙሉ ለሙሉ ከትግራይ ስለመውጣቱ ብሎ ሲጠይቀው ደገመለት ይሁት እንግዲህ አሁን ቆየ እንግዲህ መልሰው I wish there was a representative from the Ethiopian government here to address this issue because የኢትዮጵያ መንግስት ቢኖር ምናምን ይላል ከብዶት ነው I have no intention of interfering in this matter in spite of the disinformation campaign going on ሆኖ ፈሳደን የሚሄድበትን እንግዲህ የተጠየቀው ጥያቄ አይ አልተነጋገርንበትም ወይ በኢትዮጵያ የሰላም ስምምነት ተነጋግራችኋል ወይ ሲባል በተጨማሪ እናንተ አውርታችኋል አንተና የኬንያው ፕሬዝዳንት ወይ ተነጋግረናል ወይ አልተነጋገርንም ወይ ከተነጋገርን በዚህ አው ተነጋገር የኤርትራ ሰራዊት ሙሉ ለሙሉ ይወጣል ምናምን ሲባል አሁን ወዴት እየሄደን ሊመጣ ነው ይወላችሁ ኢንተርፌር አላደረግም ብሎ አሁን ዲስኢንፎርሜሽን ምናምን የሚያወራው ነው የሌለ መልስ ስሙት እንግዲህ on trying to disrupt the process of peace in Ethiopia and trying to create a conflict between Eritrea and Ethiopia which has been the norm for those who come to promote their agendas in the region we say enough is enough Ethiopia will have to enjoy peace the people in Ethiopia will have to enjoy peace what happened in Pretoria and
Nairobi is a continuation of the aspiration and wish of the peoples in Ethiopia and everywhere in the region. And Eritrea has no agenda, no plan of getting involved in this matter without the permission of the sovereign Ethiopian government. You talk about the withdrawal or no withdrawal. We've said this is nonsense. Don't provoke us to come to a misunderstanding on why are you bothered about Eritrean troops who are there or not there, come out and not come out. Let's assume that the peace process in Ethiopia is going without any obstacles. የኤርትራ ጦር ይወጣል አይወጣም ተብሎ ለተጠየቀው ጥያቄ ለምንድነው ምታስቆጡ ምታነሳሱን? እኛ እኮ በሰላም ስምምነቱ ላይ ጣልቃ መግባት አንፈልግም። ይሄ የኢትዮጵያ ሕዝብ ራሱ ሰላሙን እንጆ ያደርጋል። እነሱ የተነጋገ ምንም እኮ አይደለም። ጥያቄው ሁለት ነው። አይኖ አልዛይመር ይዞት ካልሆነ በስተቀር የኤርትራ ሰራዊት ወጥቷል አልወጣም ሊመልሰው አልቻለም። ይሄን ነው ምላችሁ። የኤርትራ ህዝብ በጣም ልብ በሉ። በጣም በቀወሰ ጭንቅላት የለውም ሰውየው የሚመራችሁ። ስሙት የሚቀጥለውን 2-3 ጥያቄ ምን እንዴት እንደምታፍሩ ያሳፍራል በጣም። ስሙት፣ አዳምጡት። We would like to see the agreement signed in Pretoria or Nairobi implemented on the ground so that we can secure peace and stability in Ethiopia for the benefit not only of Ethiopians but the whole region. I think as the President has told you, that is a matter that is clearly and squarely going on the ground. I think we've made huge progress, tremendous progress in implementing the peace agreement that was signed both in Pretoria and Nairobi, and all governments, including Kenya, which is a stakeholder in some way, all governments are satisfied with the implementation process of what is going on in Tigray. And therefore, I think it is a major milestone in the region providing a solution for challenges facing our region. The original agreement between Eritrea and Ethiopia was groundbreaking. This is something that was outstanding for many years. The fact that that was concluded peacefully in a progressive manner, and the fact that we are also making huge progress in ensuring that Tigray is safe and secure in accordance with the agreement that was signed is also testimony that the region is taking full charge of issues that affect our region. ይሄኛው ያኛው ሸበበው አውቆ ወደ ሌላ ነገር እንዳይሄድበት የተጠየቀው ጥያቄ ኦፍ ኮርስ ይሄኛውም እንዳይመልስ ያደረገው ያኛው ነው። የተጠየቀው ጥያቄ ተነጋግራችኋል አይደል? ተነጋግረናል እንዴት ይላል? የኤርትራ ሰራዊት ሙሉ ለሙሉ ወጣ አልወጣም? ይሄኛው ኦፍ ኮርስ ሊመልስ አይችልም ባለቤቱ። አሁን ሁለተኛ ሶስተኛውን ጥያቄ በደንብ ስሙት፣ ጉድታ ያላችሁ ኢሳያስን በሚመለከት something probably I may add and say, if you don't want this Pretoria and Nairobi agreement to be implemented, don't make a pretext of Eritrean presence or non-presence. የኤርትራ እዚህ ሰላም ስምምነቱ እንዲፈጸም የምትፈልጉ ከሆነ የኤርትራን መኖር አለመኖር አታንሱ እያለ ይናገራል። አይገርማችሁም? እንዴት አይነት አሳፋሪ እንደሆነ በጣም ነው የሚገርመው። This has nothing to do with the implementation of this arrangement, and don't look for excuse, don't look for pretext. That's not available now. Full stop. የሚቀጥለው ጥያቄ Thank you. 2 more questions. Thank you so much, Your Excellencies. I have a question for Isaias Afwerki, His Excellency Isaias Afwerki. Still on Eritrea and Ethiopia. Louder. We can't hear you. Okay, cool. My name is Rael Umbor. I'm with the Washington Post here in Nairobi. So, what is Eritrea's response to We cannot hear you. Can you raise your voice? Like this? Okay, yeah. Cool. So, what is Eritrea's response to repeated overwhelming documentation of war crimes by Eritrean troops in Tigray? And why did it deny its presence there for 5 months after the troops entered? My second question is, how many Eritrean troops have been killed in Tigray? And my third question to you is, do you have a plan for transition of power or elections in your country? Thank you.
ይኸው የጠየቀችው ጥያቄ ሰምታችኋል። ምን አንደኛ ለምንድነው ስለ በዶክመንትድ የተደረገ የጦር ወንጀል አለ ስለሱ ምን ትላለክ ነው። ሁለተኛ ለምንድነው ዲና የምታደርገው የኤርትራን በትግራይ ውስጥ መኖር ለምንድነው ዲና የምታደርገው? ሶስተኛ ነገር ደግሞ የተጠየቀው ጥያቄ ምን ያህል የኤርትራ ወታደር ሞተ በትግራይ ውስጥ? አራተኛው ጥያቄ ደግሞ ምንድነው ስለ ስልጣን ሽግግር የስልጣን ሽግግርክ እንዴት ነው ምንድነው መሆን ያለበት? በጣም ወሳኝ ጥያቄ ያነሳችለት። አሁን እንግዲህ ስሙት፣ መሳደብ ሲጀምር ሰሙታላችሁ። አንዱንም ጥያቄ አይመልስም። ደነገጠ። I will answer the first question. ደነገጠ። And ይኸው ጸጥ አለ። don't take Eritrea as a pretext for problems in Ethiopia or elsewhere in the whole region. First and foremost, I would like to repeat this again and again and say, why is it an excuse for anyone, Washington Post or anybody else, as far as Ethiopia is concerned? This agreement is signed. It will take time to be implemented on the ground, and it's up to the government of Ethiopia to decide on the mechanisms and processes of implementing. የሚመልሰው ሌላ ጥያቄ እኮ ነው። እሷ የጠየቀችውን ምንም አያነሳም። ሰማችሁት? በቃ ምንም እኮ ሌላ ነገር ነው የሚያወራው። ወይ እንግሊዝኛው አልገባውም፣ ወይ ከብዶታል፣ ወይ መመለስ አልቻለም። This arrangement. Don't try to drag us into a situation. But again, this question will have to go to a factory. A factory I call fabricating lies and disinformation. And go ask that factory or the owner of that factory who is talking about human rights abuse, who is talking about so many things happening on the ground. It's a fantasy of those who want to derail any peace process achieving its goal. If you are interested, I say you're wasting your time. Everybody talking about human rights violations here and rape, looting. This is a fantasy in the minds of those who are owning this factory I call a factory of fabricating misinformation. ይኸው አንዱንም አልመለሰም። አያችሁት? ጸጥ አለ። የተጠየቀው አራት ጥያቄ ነው። ምኑንም አልመለሰም። ከአንተ በኋላ የስልጣን ሽግግር አልመለሰም። ምን ያህል ኤርትራ ሰራዊት ሞተ የመለሰው ነገር የለም። ስለ ኤርትራ ህልውን የጦር መገኘት እዛ ለምንድን ታደርጋለህ የለም። የሚመልሰው የለም። ምንድነው የምትከሱን? ለምንድነው የምትጎትቱን? ለምንድነው ርዕስ የምታደርጉን? ለምንድነው ኤርትራ እንትን ሬፕ አረገች፣ ደፈረ፣ ሰረቀ፣ ዘረፈ ምትሉን? ይሄ ሁላ ዝም ብሎ ምኞት እንትን ነው፣ ውሸት ነው፣ ፋብሪኬትድ ነው፣ ራሱ እየተፈበረከ የሚነገር ነው ይላል። ምንም አይመልስም። ሁለተኛዋን ጥያቄ አስሙት፣ መልሳ ስትመጣበት ምን እንደሚል አንዱንም አልመለሰም። በጣም ነው የሚያሳፍረው። ይሄ ነው አቅማቸው። ይኸውላችሁ ዓለም አቀፍ ሚዲያ ላይ ስትመጣ ምንም ሽባ ዱዳ ታጥር ደዶራ ታሰ Hi, thank you. Kara Anna with the Associated Press. I would like to follow up on a couple of my colleagues' questions. How many Eritreans were killed in the conflict in Tigray? And also, what kind of succession plan do you have? Are you indeed president for life? And if so, what happens afterwards? Thank you. አሁንም መልሳ ጠየቀችው። እንዴት ነው የስልጣን ሽግግር? አንተ በቃ ለህይወት ዘመን መሪ ነህ ወይ አለችው። በቃ ነው ወይንስ የስልጣን ሽግግር አለ ባንተ? ነው እስከ ህይወት ዘመንህ ነው የስልጣን ሽግግር? ሁለተኛው ደግሞ የጓደኛዬንም ጥያቄ መልሼ ላንሳ። ምን ያህል የኤርትራ ወታደር በትግራይ መሬት ላይ ሞተዋል? አይመልሰውም። አይከነሹር ያመልሰውም። ስድቡን ሲቀጥል ይውታ። አሁን ስድቡን ስሙት። ደነገጠ። It's intoxicating you. These lies and fabrications are keeping your mind set in the wrong direction. I say correct that so that you can ask the right question at the right time.
Thank you, Your Excellencies. I would now like to invite you for pre-planting exercise. For the rest of the delegation, you'll be guided by the protocol for the luncheon. The journalists will be guided where you'll take the pictures. Thank you. ኤርትራውያኖች እንድታውቁ ምፈልግ ይሄንን ምንም በቃ ስልጣን ታሸጋግራለህ አይመልስም ላይፍ ታይም ነክ አይመልስም ምን ያህል የኤርትራ ወታደር ትግራይ መሬት ላይ ሞቷል አይመልስም ስለ ኤርትራ ፕሬዘንስ በመገኘት የትግራይ አይመልስም ምንም ነገር አይመልስም የሚያወራው እነዚህ ውሸት ናቸው እነዚህ በቃ ፋብሪኬት እየተደረጉ ነው ምና ሌላ እንዴ አያሳፍርም እንኳንስ የአንድ ሀገር ፕሬዝዳንት ነኝ ብለ አይደለም የክፍል ውስጥ አለቃ ነኝ ብለህ እንኳን አንድ ጥያቄ አትመልስም በቃ የተቆጣ ይሄ የኤሪ ሚዲያ አይደለም እዚህ የተሰበሰቡት አሶሲኤትድ ፕሬስ ቢቢሲ ጆርናሊስትን የተሰበሰቡት ስለዚህ እንደ ኤርትራ ጋዜጠኛ መተው ከመላህ ጀግና ኤርትራ ምናምን ሚልህ አይደለም ይሄ እነዚህ ፕሮፌሽናል ጋዜጠኞች ናቸው እነዚህ ጋር ስትመጣ ትዋረዳለህ ምንም በቃ አንዱንም ጥያቄ መመለስ ደነገጠ እንዲያው አንድ ቦታ የመጀመሪያው ጥያቄ ላይ ታችሁት ከሆነ ጸጥ አለ በቃ ጸጥ መመለስ አልቻለ የዚች ልጅ ጥያቄ ስፔሻሊ እዚች ጋር የጠየቀችውን እዩት to do with the implementation of this arrangement which is a stakeholder original agreement between to do with progress in progress to do with the implementation of this arrangement and don't look for excuse don't look for pretext that's not available now full stop thank you very much thank you two more questions የዚችልኝ ጥያቄ ጸጥ ነው ያለው Thank you so much, Your Excellencies. I have a question for Isaias Afwerki, His Excellency Isaias Afwerki. Still on Eritrea and Ethiopia. Louder, we can't hear you. Okay, cool. My name is Rael Ombor. I'm with the Washington Post here in Nairobi. So, what is Eritrea's response to we cannot hear you. Can you raise your voice? Like this? Okay, yeah. Cool. So, what is Eritrea's response to repeated overwhelming documentation of war crimes by Eritrean troops in Tigray? And why did it deny its presence there for 5 months after the troops entered? My second question is, how many Eritrean troops have been killed in Tigray? And my third question to you is, do you have a plan for transition of power or elections in your country? Thank you. One question at a time. I will answer the first question. And yeah, this is what we are talking about. ይሄንን ነው የምንናገረው ስለዚህ የኛ ሚዲያ ኢቲቪ አይደለም ይሄ ሚዲያ ኤሪ ሚዲያ አይደለም ኢቲቪ ሚዲያ አይደለም ገብታችኋል እያንዳንዱ መሪ በአለም አቀፍ ስታንዳርድ ባላቸው ኢንተርናሽናል ሚዲያዎች ሲመጣ የምታዩት ነገር ነው በጣም የሚያስቅ ነው እና በጣም የሚያሳፍርም ነው እነዚህ ጋዜጠኞች ከዚህ ከኤርትራ ፕሬዝዳንት ተብሎ ምንድነው አሁን ተምረው ይሄዱት አውቀው ይሄዱት አይተው ይሄዱት በቃ ታጸት ለዛ ነው እኮ የኤርትራ መንግስት ይሄ መንግስት እስካለ ድረስ የእያንዳንዱ ኤርትራዊ ህይወት አይለወጥ ኑሮ አይለወጥ ሀገር አይለወጥ አቅም ብቃት ያለው ሰው ሁሉ ጊዜ ወደ አመራር እስካላመጣህ ድረስ የኤርትራ እንደቆረቆዘች እንደደህየች ከጎረቤት ሀገሮች ጋር ሌት ተቀን አንዴ ከዚህ ጋር አንዴ ከዛ ጋር እንደተዋጋች ይሄንን ነው የምንለው ስለዚህ ረጅም ቼንጅ የሥርዓቱ ለውጥ ያስፈልጋል በሚገባ አቅምና ብቃት ያላቸው መሪዎች ወደ ስልጣኑ መምጣት አለባቸው አንደኛ ለቀጠናውም ሰላም ሁለተኛ ከሁሉ በላይ ለህዝባቸው ሰላምና እድገት እና በእንደዚህ አይነት መሪ ምንም አይነት በአለም አቀፍ ሚዲያ ቀርቦ እንኳን አንድ ጥያቄ መመለስ የማይችል እንዲያውም በአለም አቀፍ ሚዲያ መጥቶ እስከ መዋረድ የደረሰ ማፈሪያ መሆን በጣም የሚያሳፍር በጣም የሚያሳዝን በጣም ነው ያዘንኩት እና ጋዜጠኞቹና ይሄ ዓለም አቀፍ ሚዲያ እንደምታውቁት እንግዲህ አሁን ሁሉ ሰው ሁሉ ያየዋል እስቲ ለምን አይከድም ነበር የሽግግር መንግስት የሚባል የለም
በቃ መልስ አልመልስም ምን ያህል ኤርትራውያን ሞቱ አልመልስም እሺ የኤርትራ ሰራዊት ገብቶ ስለሰራው ወንጀል አልመልስም በቃ አልመልስም የኤርትራ ሰራዊት በትግራይ መሬት ላይ ስለመኖሩስ ምናምን አልመልስም በቃ እሱ ምን ይላል በቃ የሰላም ስምምነቱን እንትን ነው እንዲተገበር ነው ምናምን ሌላ ነገር ነው የሚያወራው በጣም አሳፋሪ በጣም የሚያሳዝን ነገር ነው በእውነት ይሄንን ሳይ ጋዜጠኞቹ እንዴት ስቀው ይሆን እንዴት አፍረው ይሆን የኬንያው ፕሬዝዳንት እንዳያችሁት ሲሸማቀቅ ታዩታላችሁ በጣም ነው የተሸማቀቀው እንዲያውም የመጀመሪያውን ጠያቂ አልመልስላት ሲል ሁለተኛውም ደግሞ አሶሲኤትድ ፕሬስ እጇን አውጥታ የጓደኛዬን ጥያቄ ነው ጀልህ መጣው ብላ ጠየቀችው ከዛ ተመልሶ ምን አለ እናንተ በቃ ይሄ ሚስኢንፎርም እየተደረጋችሁ ውሸት ነው በቃ ይሄ በቃ ፋብሪኬትድ ምናምን ይላቸዋል ያሳፈራል በጣም ደግሞ ያሳዝናል በጣም እና ለማንኛውም ይሄንን እንድታዩት ይሄን እንድታውቁት በዚህ አጋጣሚ ብዬ ነው አንድም ዛሬ ይዤ መጣሁ ሌላ ሁለተኛው ልናገርበት የፈለኩበት ጉዳይ ምንድነው በዚህ አንዳንድ ቪዲዮዎች ደረሱኝ እና አይቻቸው ነበር እና በዚህ በኢትዮጵያ ውስጥ ባለው የሃይማኖት ጠብና ጥል ላይ ሁለት ነገር ብዬ ነገሬን ልጨርስ አንደኛ ማለት የምፈልገው ነገር በጣም የነሽመልስ አብዲሳ ቡድን ነው መምከር የምፈልገው ለነሽመልስ አብዲሳ ቡድን መንገርም መምከር የምፈልገው ነገር ምንድን መሰላችሁ ሲጀምር የነሽመልስ አብዲሳ ቡድን አሁን ያለው ከኦርቶዶክስ ከዋናው ሲኖዶስ የወጣው የነሽመልስ አብዲሳ ቡድን እንደሆነ አውቃለሁ ምንም ሌላ ጥያቄ የለውም አሁን የወጣው ሲኖዶስ የነ አብይ አህመድ ግሩፕ እንደሆነ ይገባኛል በሚገባ ብላክ ኤንድ ዋይት የማንም ማብራሪያም መግለጫም ሳያስፈልግ እነሽመልስ አብዲሳን ግን መምከር የምፈልገው ምናልባት በህፃናት ደም መቀለድ ጥሩ ስላደለ በእናቶችና በሴቶች ደም መቀለድ ጥሩ ስላደለ ኢትዮጵያ ውስጥ ለሃይማኖቱ የሚቀና ቅናት ያለው ዕውቀት ግን የሌለው ብዙ አለ ለሃይማኖቱ የሚቀና ለሃይማኖቱ ግን ዕውቀት የሌለው ብዙ አለ የነዚህን ሰዎች ደመከልብ ማድረግ ሜዳ ላይ ተገቢም አይደለም አስፈላጊም አይደለም ስለዚህ የነሽመልስ አብዲሳ ቡድን በጣም ቆምና ዝግ ብሎ ማሰብ ያለበት በአንድ ሀገር ላይ የተገነባ ማናቸውም ነገር ባህል ሊሆን ይችላል ቋንቋ ሊሆን ይችላል ስርዓት ሊሆን ይችላል ሃይማኖት ሊሆን ይችላል በመቶ ዓመታት የፈጀን ነገር በ3 እና በ4 በ5 ዓመት ውስጥ አፈራርሰን እኛ እንደፈለግነው እናረጋለን ብሎ ማሰብ የሆነ ጭንቅላተ ቢስ ድንቁርና ነው እና በብዙ ንጹሃን ደም መቀለድ ነው እኔ ማንንም ንጹህ ደም እንዲፈስ ማየት አልፈልግም ይሄ ፖለቲካችሁን እዛው እናንተ የምትሰሩበት ሰዎች ፖለቲካውን ስሩበት ለነሽመልስ አብዲሳ ግን ያለውን የቃቃ ጨዋታ ብትተውት በጣም ጥሩ ነው ብዬ ነው የምመክራችሁ ምክንያቱም እኛ ስፔሻሊ ለህዝብ ድምጽ ይሆናል ንጹህ ህሊና ያለን ሰውንም እናከብር ሰው በእግዚአብሔር መልክና አምሳል ተፈጥሯል ብለን የምናምን ሰዎች የማንም የትም ቦታ የማንም ቤትም ሰፈር ቤትም አካባቢና ከተማ ንጹህ ደም እንዲፈስ ማየት መስማት ተገቢ አይደለም ስለዚህ ሲቹዌሽኑን ሃንድል ሊያደርጉበት እየሄዱበት ያለው መንገድ የነ አብይ አህመድ እልህ ነው አንደኛ የሚያሳየው ነገር ምንድነው አብይ አህመድ እኔ ምንም ይሄ ነሽመልስ አብዲሳ የነ አብይ ግሩፕ የአገሪቱን ፖለቲካ እንደሚገባ ማስተዳደር አቅም የሌለው ግሩፕ ሃይማኖት ላይ ገብተህ አቅም ይኖርሃል ብሎ ማሰብ ዝም ብሎ ዘበት ነው ተረተረት ይልቅ ንጹህ ደም ማፍሰስ ነው እልህ በመጋባት የችግሩን መፍትሄ ማምጣት አይቻልም እና እኔ አሁን ለግሩፖቹ አይደለም ማስበው አውቃለሁ እዚህም እዛም ሁለቱም ጋራ ነው ፖለቲካ ያለው ምንም ጥያቄ የለውም ያለውም ጋራ ፖለቲካ አለ የወጣውም ጋር ፖለቲካ አለ ስለዚህ ሁለቱም አሁን እንደው የመንፈሳዊ ስለ እግዚአብሔር የሆነ ቅናት አይደለም ዋናው ነገር ግን አሁን እኔ ትናንትና ባየሁት ቪዲዮ ላይ ምናልባት ለእናንተ ትንሽ ሼር አድርጌ ልለፍ ከዛ በኋላ በሱ ላይ አንዳች ነገር ልልበት ፈልጋለሁ ኦኬ ምናልባት አይታችሁት ሊሆን ይችላል ግን
ምናልባት ሼር አድርጌ እስቲ ቆይ አንድ ጊዜ ሼር ላድርገው። እሺ ምናልባት ከሰራልኝ በሚል ነው እዚህ ጋር ካመጣሁት ነው። ለማንኛውም አይታችሁት ሊሆን ይችላል ብዬ በሶስቱም በኩል ማለት ነው። በሶስቱም በኩል ሼር አድርጉት እባካችሁ። ቄሮ ምን ይሰራል አሁን? ቄሮ ምን ሙግስ ነው? ቄሮ ወረን ቄሮ አዲዱ በዲሁኑ አቀው ነው። በዛ እየተኮሱ በዚህ ለመግባት ፈልገው ነው። well my advice የሆነ ነገር ብዬበት እንዴት አይመስለኝም። ይሄ በል አንደኛ የሰላማዊ ሰልፉን መሰረዝ ተመልክቶ የኦርቶዶክስ ቤተክርስቲያን አልሰርዝም ብላለች፣ ትቀጥልበታለች። በጣም መዘንጋት የዘነጋው ነገር አብይ አህመድ ይሄ ሚስካልኩሌት የሚያደርገው ነገር ነው። በጣም አንደርማይን የሚያደርገው ነገር ነው። እስካሁን የተወሰኑ ወጣቶች እንደተገደሉ ሰምቻለሁ በሻሸመኔ። አንደኛ መሳሪያ አስታጥቆ አብይ የሚልካቸው ወታደሮችም ፖሊሶችም ልበል ምንም ጭንቅላት የሌላቸው በመሳሪያ ብቻ ማሰብ የሚችሉ እንጂ በጭንቅላት ማሰብ የማይችሉ እንደሆኑ ግልጽ ነው፣ የታወቀ ነገር ነው። አይተናቸዋል። በውጊያም ላይ ትግራይ መተውም ስላየናቸው በአጠቃላይ በጣም ዱምዳም ምንም እንደው ስለ ሰብአዊነት ማሰብ የማይችሉ ተግባብተ ተነጋግረ የምትግባባቸው እንዳይደሉ በደንብ ግልጽ ነው፣ የታወቀ ጉዳይ። አሁን ችግሩን ሊፈቱበት እየሄዱበት ያለው መንገድ እንደ አንድ መንግስት ሆነ አገር መሪ ሆነ የስንት መቶ ዓመት ቤተክርስቲያንን በ4 ዓመትና በ5 ዓመት ብሬክ ክራክ ዳውን አድርጌ ሰባብሬ ለራሴ ዓላማ የብልጽግና ፓትሪያርክ ሾማለሁ ማለት ትክክልም አይመስለኝ። የብልጽግና ሲኖዶስ ሾማለሁ ማለት ትክክልም አይመስለኝ። ሌላ መስዋዕትነት ነው የሚያስከፍለው እና የህፃናትን ደም ነው በህፃናት ደም ነው የምትቀልደው፣ በሴቶች በእናቶች ደም ነው የምትቀልደው። this is faith እምነት አይተው አባቶች ዛሬ መግለጫ አውጥተዋል። የዋናው ሲኖዶስ የዋናው ቤተክርስቲያን ይሄንን ስብሰባ አንሰርዘውም አሌስ እነዚህ 1 2 3 4 እስካልተሟሉልን ድረስ ሰላማዊ ሰልፉ ይወጣል ብሏል። እርግጠኛ ነኝ በሰላማዊ ሰልፍ በጣም ሚሊዮኖች ጠብቅ። ይሄንን ሚሊዮኖች እበትናለሁ ካልክ እተኩሳለሁ ካልክ እርግጠኛ ነኝ በመቶ ሺዎች ሬሳ ነው የሚቆጠረው። ስለዚህ እኔ መቼም እንደ አንድ ንጹህ ህሊና እንዳለው እንደው ለሰው ልጅ እንትን እንደሚያስብ ሰው ማለት የምፈልገው ነገር ምንድነው፣ ከአባቶቹ ጋር ከሃይማኖት አባቶቹ ጋር ተነጋግረህ በሰላም መፍታት ካልቻልክ በጠበንጃ እፈታለሁ፣ በታንክ እፈታዋለሁ፣ ንጹህ ደም በማፍሰስ እፈታዋለሁ ካልክ አንደኛ ከዛ በኋላ አሚን አገሪቷ ምንም አይነት የምትቆምበት አንዳች ግራውንድ አሁን እስካሁን ድረስ ከመሃል ከተማ ውጭ ያሉ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እሳት ጭረሃል። ትግራይም የተጫረው እሳት በአንተ ነው። በመሰረቱ በዚህ አጋጣሚ
የብልጽግና ፓርቲ ማለት እውነቴን ነው የምነግራችሁ የብልጽግና ፓርቲ ማለት ለሀገር ይቅርና ለሰፈር የማይጠቅም የምናምንቴ ስብስብ ነው ብልጽግና ፓርቲ እማይረባ የኦህዴድ ፓርቲ እውነቴን ነው እኔ ትናንትናም ብያለሁ እንኳን ሀገር አስተዳድሩ ልትል ሰብስበህ ህፃናትን ጠብቁ ምትላቸው ስብስቦች አይደሉም ግልጽ ነው እቺም ስትሬት ፎርዋርድ ብላክ ኤንድ ዋይት እንነጋገር ከተባለ ግን አሁን እየሄደበት ደግሞ ያለው እልህ መጋባት በየቤተክርስቲያኑ ሄደ መሳሪያ ያዙ ሰዎች ይዘ እንዲተኩሱ ማድረግ ሰዎችን በጥይት የተመቱም አይቻለሁ የደረሰኝ እንትን አለ በጥይት እየተመቱ ይወደቁ እና እኔ ይሄንንም አንደኛ ማጋጋል ይሄንንም መታጋግሉ ሳት የምትጮሩ የሌላ እምነት ተከታዮችም ቢሆን አይ ቲንክ በሰው ደም ማንንም ሰው የሚደሰት ያለ አይመስለኝም የሚደሰት ካለ ሰይጣን ብቻ ካልሆነ በስተቀር የሚደሰት ያለ ነው አይመስለኝም ስለዚህ የሌላ እምነት ተከታዮችና የፖለቲካል ኢንተረስት ያላችሁ ሰዎች አይ ቲንክ ስቶፕ ዱዊንግ ዲስ ጋይስ መቶ ሺዎች ነው የሚሞቱት ይሄ አንዳንድ ጊዜ ማወቅ ያለብን እነ ሽመልስ አብዲሳ ይሄንን ነገር በአንድ ጊዜ ለመለወጥ ይሄ ነገር እኮ በ4 ዓመት የተገነባ አይደለም በ5 ዓመት የተገነባ አይደለም የኦርቶዶክስ ሃይማኖትም ቢሆን በዛ ዙሪያ ያለው እያንዳንዱ ነገር ሃይማኖቱ ስርዓቱ ባህሉ ቋንቋው ምኑ መቶ ዓመታቶች ፈጅቷል እና ይሄንን በአንድ ጊዜ እኛ ስልጣን ላይ መተናል ብለ ገና ለገና የራስን ስልጣን የነሽመልስ አብዲሳን ስልጣን ለማጠናከር የነ አብይ አህመድን ስልጣን ለማጠናከር ተብሎ ኃይለ ሥላሴ የራሳቸው ፓትሪያርክ ነበራቸው ደርግ መጥቶ ገደለ የራሱን ፓትሪያርክ ሾመ ኢህአዴግ መጣ ኢህአዴግ ደግሞ የደርግን ፓትሪያርክ ከሀገር አባረረ የራሱን ሾመ ብለ ብልጽግናም የራሱን ፓትሪያርክ ይሹም ብሎ ማሰብ ራሱ ከዚህ በላይ ድንቁርና የለም እኔ አብይ አህመድ እንደው የንግግር እንኳን እንትን ዘይቤ ቢማር ይሄን ለመናገር እንኳን ወጥተህ ስትናገር ንግግር ላይ በጣም የሚያሳፍር ንግግር ስለዚህ አሁን የወጡት ከዋናው ኦርቶዶክስ የወጡት ሲኖዶስ የብልጽግና ሲኖዶስ ናቸው ምንም ጥያቄ የለውም እነሱም ደግሞ ፓትሪያርክ ሊሾሙ ከሆነ የሚሾመው ፓትሪያርክ የብልጽግና ነው የሚሆነው ብልጽግና ደግሞ እኛ ማን እንደሆነ ስለምናውቅ ከብልጽግና ጋራ ህብረት ማለት ከጨለማ ጋር ህብረት ማለት ነው ከብልጽግና ጋራ ህብረት ማለት ከሰይጣን ጋር ህብረት ማድረግ ማለት ነው 4 ነጥብ ብላክ ኤንድ ዋይት ያለውን ሪያሊቲ ቁጭ አድርጎ ዋናው ግን ህዝብ ሊድንበት በሚችለው መልኩ ነገሮችን ማስተናገድ ነው እዛም ዋናው ነኝ የሚለውም ጋራ ያለውን የፖለቲካ ይነገር የነበረው ፕሮፓጋንዳ በጦርነቱ ላይ የነበራቸው ተሳትፎ ብዙ በቪዲዮ በማስረጃ አውጥተን ተናግረናል ዞሮ ምንድነው የሚባለው ሁለት ምንድነው ዞኖች ቢጣሉ ወይ በሬዎች ቢጣሉ የሚጎዳው መሬቱና ሳሩ ነው የሚባለው በመጨረሻ ጉዳቱ ህዝብ ላይ ነው የሚወርቀው ከበስተጀርባ ያሉ ኃይላት አይደሉም የሚጎዱት ህፃናቱ እናቶች አባቶች ምንም የማያውቁ እምነቴ ሃይማኖት የሚሉት ናቸው የሚወድቁትና የሚሞቱት አንፈልግም እሱን እኔ እንደግለሰብ ያንን ማየት አልፈልግም ስለዚህ ላለፉት አመታት እኔ ምጮኸው ስለ ሰው ልጅ ነው እንጂ እኔ ስለ ብሔር ጮክ ያላቅም ስለ ቋንቋ ምናምን እኔ ምጮኸው ስለ ሰው ነው ሰባዊነትን በተመለከተ እውነት ሀቅ ፍትህ ይዤ ነው ምጮኸው አይጠቅምም ነገር እሳቱ እየተጫጫረ ነው በየቤተ ክርስቲያናቱ በኦርቶዶክስ አብያተ ክርስቲያናት እየተጋጋለ ያለው ነገር እጅግ በጣም አስፈሪ ነው ጥሩ አይደለም አይ ቲንክ ይሄንን ሃንድል ማድረግ የሚችል ስርዓትና ይሄንን ሃንድል ማድረግ የሚችል መሪ ስለሌለን ምንም ማድረግ አይቻልም እንግዲህ በየትኛው መልኩ ይፈታል አላውቅም ዓለም አቀፉ ህብረተሰብ ወይ ኢንተርፌር ያደርግበት ወይ ምራቅ ዋጥ ያደረገ ሰው ይምጣበት ምክንያቱም ሀገሩ በህፃናት ልጆች ተይዞ የህፃናት ልጆች መጫወቻ ሆኗል የህፃናት ልጆች መቀለጃ ሆኗል ኢትዮጵያ ሰሜኑን የሚያፈርስ ደቡቡን የሚያፈርስ ምስራቁን የሚያፈርስ ምዕራቡን የሚያፈርስ የህፃናቶች ስብስብ ምንም የማያውቁ ሀገር መምራት የማይችሉ ሀገር ለመምራት አቅም ዕውቀት ብቃት የሌላቸው እጅ ወርቋል
ከዛ የተነሳ እየተበታተነ እየተገዳደለ እየፈራረሰ ያለ ነው። የብዙዎች ተስፋ ጨልሞ የብዙዎች ተስፋ የሚሊዮኖችን ተስፋ ትግራይ ላይ አጨለምክ። የትግራይን መሰረተ ልማት አደቀክ፣ መታክ። የትግራይ ወጣት ህፃናት ገደልክ፣ አስራብክ። የትግራይን ህዝብ በታተንክ፣ በምድር ሁሉ በታተንካቸው። የትግራይን ኢኮኖሚ ሰባበርክ። አሁን ደግሞ ፖለቲካውንና ህዝብን ዋናውን ክርስትና መሰረቱን ሰብረ ስታበቃ መሃል ከተማ ደግሞ መጥተህ የብልጽግና ፓትሪያርክ የብልጽግና ሲኖዶስ ይኑረኝ ምናምን ብሎ ማሰብ መስራት አይጠቅምም። ኦፍ ኮርስ ይጠቅመኛል ብለህ ካሰብክ ልክ በሁለት ሳምንት የትግራይን ጦርነት ጨርሰዋለሁ ብለህ በኋላ የገባህበት አዘቅት እስካሁን ድረስ ሊያወጣ እንዳልቻለ ሁሉ ምናልባት ይሄንንም ገብቼበት እወጣበታለሁ ብለህ የምታስብ ከሆነ ውሸት ነው። ይሄንን ለዚህ ለኦሮሞ እህት ወንድሞቼ ደግሞ መንገር የምፈልገው አብይ አህመድ ለእናንተ አስቦላችሁ እንዳይመስላችሁ። አብይ አህመድ ስሙ፣ ትግራይን ለመቀጥቀጥ ሲፈልግ አማራን አባበለ፣ ኤርትራን አባበለ። ኤርትራን $2 ቢሊዮን ገዛ ትግራይን ለመቀጥቀጥ። ከዛ አማራን ደግሞ አባበለው፣ መሬቱ ያንተ ነው ወልቃይት ጠገዴ ምናምን ብሎ። ከዛ ጦርነት ላይ ያስገባቸው። የመጣውን ዳሜጅ ሁላችሁ የምታውቁት ነው። አሁን አማራ ክልል እንደ ፈረስ ሲነዳ እንደ ግመል ሲነዳ ቆየና በመጨረሻ ነቃ። ልክ ከአማራ ጋር ያለውን ነገር ሲጨርስ ደግሞ አሁን በማን ሊነግድ መጣ? በኦሮሞ ህዝብ ሊነግድ መጣ። የኦሮሞ ህዝብ ወይ ስላንተ ቢያስብልህ ኖሮ ወለጋ በድሮን አይቀጠቀጥህም ነበር። ወለጋ እያንዳንዱ እስር ቤት ዛሬ በኦሮሞ ልጆች እስር ቤቱ ተሞልቷል። አንደኛ የትግራይ ልጆች፣ ሁለተኛ የኦሮሞ ልጆች ናቸው በየእስር ቤቱ የሞሉት። ለኦሮሞ አስቡ አይደለም። ልክ የአማራን ህዝብ ለዓላማው እንደተጠቀመበት አሁን ከአማራው ጋር ያለው ግንኙነት ስላለቀበት በቃ ለሚፈልገው ዓላማ ተጠቀመባቸው። ልክ ለምሳሌ ለማን ለሚፈልገው ዓላማ ተጠቀመበት። ከዛስ በኋላ እንደ ማስቲካኝኮ ታፋው። ገዱ አንዳርጋቸው ዮሐንስ ሟያለ ምናምኖችን ሰበሰበ፣ ለሚፈልገው ዓላማ ተጠቀመባቸው። አክቱፍ ብሎ ተፋቸው። ኢህአዴግ ነኝ ኢህአዴግ ልማታዊ ምናምናዊ ብሎ ተጠቀመባቸው። ኢህአዴግን ተጠቅሞ ሲጨርስ በብልጽግና አክቱፍ ብሎ ተፋቸው። እንደዚህ እያለ የመጣ ሰው። ከዛ በኋላ ኤርትራ አለ። አሁን ኤርትራ ሚሽኑን ፈጽሟል፣ አክቱፍ ይለዋል። እሱንም አይቀርለትም። የአማራን ደግሞ ጅላጅል ፖለቲከኞች የክልል ምናምኖች እነሱንም ደግሞ ለሚፈልገው ዓላማ ተጠቀመ። ከነሱ ጋር ያለውን ነገር ጨረሰ። አሁን አክቱፍ አላቸው። አክቱፍ ሲላቸው እነሱ ለምን ብለው ተነሱ። አሁን ማንን ነው ሊጠቀምበት የተነሳው? የኦሮሞን ህዝብ ነው። የኦሮሞን ህዝብ ምን ይለዋል? በቋንቋ አልተጠቀምክም፣ በቋንቋ አልተቀደሰም ምናምን ይላል። ሲጀምር የኦሮሞ ህዝብ የኦርቶዶክሶቹ ጥያቄ እንጂ የአብይ ጥያቄ አይደለም። የኦሮሞ ልጆች ኦርቶዶክሳውያን በቋንቋችን ይቀደል። ለነገሩ የቋንቋም አይደለም። እውነት እንነጋገር ከተባለ ብላክ ኤንድ ዋይት ጥያቄው የቋንቋ አይደለም። ጥያቄው የአብይን ስልጣን ለማጠናከር ቅዱሱ ሲኖዶስ፣ ለምሳሌ የቅዱሱ አልኩኝ ብፁዕ ቅዱስ አቡነ ማትያስ ከአብይ ዓላማ ጋር አይሄዱ። ግልጽ ነው። ይሄ አብይ በንግግሩ ተናግሯል። ብፁዕ ቅዱስ አቡነ ማትያስ የኢህአዴግ ፓትሪያርክ ናቸው ብሎ ተናግሯል። በመድረክ ላይ ተናግሯል። ራሱን የተናገረው እኔ አይደለሁም። ስለዚህ አለ ኃይለ ሥላሴም ሾሟል፣ ደርግም ሾሟል፣ ኢህአዴግም ሾሟል፣ እኔም ሾማለሁ ነው። አሁን አልፈቀደለትም። መጀመሪያ ግጭትና ፍጭት ለማምጣት አሜሪካ የነበረውን ፓትሪያርክ አመጣቸውና ሊያጋጫቸው ነበረ። ብፁዕ ቅዱስ አቡነ ማትያስ በጥበብ አለፏት፣ ችግር የለም ብለው አልተጣሉለትም። ብዙ ከአቡነ ማትያስ ዙሪያ ያሉ በአንዳንድ ገዳማት የሚሰሩ የአማራ የሃይማኖት አባቶች አመጣ እንዲጣሉ ብሎ ነው። አልተጣሉ። በጣም ብፁዕ ቅዱስ አቡነ ማትያስ ማለት በጣም ስማርት፣ ብልህ፣ አዋቂ፣ ጠንቃቃ ሰው ናቸው። ማንም ፖለቲከኛ ለፈለገው ዓላማ ሊጫወትባቸው የማይችል ብልህ ሰው ናቸው። ስለዚህ ቢለው ቢሰራው አሁን ያለው ፓትሪያርኩ ብፁዕ ቅዱስ አቡነ ማትያስ ለአብይ አይሰሩ። ይሄን በሉልኝ፣ ይሄን አርጉልኝ፣ እሳቸው እንደዚህ አይነት ነገር አያደርጉም። ስለዚህ ያለው አማራጭ አንድ ነው።
አብይ መክፈል አለበት። ለምሳሌ ፕሮቴስታንትን ለሁለት ከፍሎታል፣ ሙስሊም ለሁለት ከፍሎታል። አሁን ያለው የሙስሊም ያው ለአብይ የሚገዛው ነው፣ የፕሮቴስታንትም ካውንስሉ ለአብይ የሚገዛ። ኦርቶዶክስ ቀረ፣ አቡነ ማትያስ በጣም ብልህ ሆኑበት። ስለዚህ ያለው አማራጭ ገንጥሎ ሲኖዶስ ብሎ ፓትሪያርክ ብሎ ከዛ በኋላ ለሁለት መክፈል ነው። ለአብይ ፕሮግራም ነው እንጂ የኦሮሞ ህዝባችን ጥያቄ አይደለም። የኦሮሞ ህዝባችን በቋንቋዬ ቀደስ ይጸለይ ምናምን እሱ ይሆንለታል፣ በራሳቸው ይሆንላቸዋል። አብይ አይደለም የሚያደርግላቸው። አብይ የሚያደርገው አሁን ለራሱ አጀንዳ ሊጠቀምባችሁ ነው። የኦሮሞ ልጆች እህት ወንድሞቼ ባካችሁ ንቁ። የአብይ መጠቀሚያ እንደው አኝኮ ነው የሚተፋችሁ። ተማሩ ከለማ፣ ተማሩ ከኢህአዴግ፣ ተማሩ ከአማራ፣ ተማሩ ከነገዱ አንዳርጋቸው፣ ተማሩ ከሌሎች። አኝኮ ነው የሚተፋ። ሲፈልግ እርካብና መንበር መጽሐፍን አንብቡ። የፈለገው ዓላማ ያመጣል፣ ያኝካል። ከዛ ልክ ተጠቅሞ ሲጨርስ ተፍቶ ይጥላል። በዚህ መካከል ግን ስንት ሰው ይሞታል። በዚህ አብይ በጫሮ ጦርነት ስንት ሰው ሞተ? ሁላችሁ የምታውቁት ነው። በፕሮፓጋንዳ አሁን ደግሞ በሃይማኖት እልቂት ሊመጣ ነው። ለአብይ አጀንዳና ፕሮግራም መፈጸሚያ ማስፈጸሚያ አደራ አትሁኑ ለማለት ነው። ልመክር ነው እንደ ወንድም እንደ ታናሽ፣ እንደው ለንጹሃን ሞት ለንጹህ ህዝባችን ከማሰብ የተነሳ ለኔ ሁሉ ህዝቤ ነው። ኦሮሞ ህዝቤ ነው፣ አማራ ህዝቤ ነው፣ ትግራዩ ህዝቤ ነው፣ ሶማሌ ህዝቤ ነው። ምን ህዝብ የማንንም ሞት አንፈልግም። ይሄንን ነቅቶ ካልነቃችሁበት ይጠቀምባቸዋል። ዓላማውን ካስፈጸማችሁ በኋላ አክትፉ ብሎ ይተፋቸዋል። ይሄ የአብይ ስትራቴጂ ነው። ለዚህ እንግዲህ መጠንቀቅ ያለባችሁ እናንተ ናችሁ። ለዛ ነው የትግራይ አይ ቲንክ ቤተ ክህነት ራሱን ከዚህ ያገለለው ነፃ ያወጣው። እኛ በማንም ጣልቃ አንገባም፣ ባለው ጉዳይ ላይ ጣልቃ አንገባም። ስለዚህ እነ ሽመልስ አብዲሳ ካልኩሌት ያደረጉት ነገር ይሄ በጣም ዝም ብሎ የጅላጅል ካልኩሌሽን ነው። በተቀላሉ እንዲህ አይነት ተቋም በቀላሉ አታፈርሰውም። ተቋሙ የተገነባው 100 ዓመታት ነው፣ የሺህ ዓመታት ታሪክ ነው። በቀላሉ አታፈርሰውም ብራዘር። አይምሰልህ እንደው የንጹሃን እንደማፍሰሰህ እኛም እንድናዝን እግዚአብሔርም እንዲያዝን በመጨረሻ ደግሞ በህግም በአግባቡም እንድትጠየቅ ካልሆነ በስተቀር ከዛ ውጭ ፕሽ እና አረፍ ይቀጥላል። ዩልሲ የምናየው ነገር ይሆናል። እና እኔ መቼም ልለው የምችለው ነገር ይሄ ነው። አድማጭ ተመልካቾቼ መልእክቴን ከወደዳችሁትና ሌሎች ቢሰሙት ይማሩበታል ካላችሁ አድርሱላቸው። ሰብስክራይብ፣ ላይክ፣ ሼር አድርጉት። ካልሆነ ተውት፣ ምንም ችግር የለውም። ለዛሬ በመካከል ብቅ ያልኩት እንኳን በዋናነት የዚሁ የኢሳያስ አፈወርቂ ነገርና ጉድ ስላስገረመኝ ነው። እሱ ነው ዋናው ርዕሴ። ግን ኢትዮጵያም ውስጥ ያለው ሁኔታ ጥሩ ካለመሆን የተነሳ እሷን መረጃ ላቀብላችሁ ብዬ ነው። ቸርን ሰንብት። ደህና